Ezo Ethiopian Radio. Ezo Ethiopian Radio. Ezo Ethiopia Radio. Ezo Ethiopian Radio. Ezo Ethiopia Radio. አዝናኝ እና ትምህርት ሰጪ ፕሮግራሞችን ስናዘጋጅ ቆይተናል። ገዛችሁ ወደፊትም አብሮ እንዲኖር በመጠየቅ ፕሮግራማችንን እንጀምራለን። ኤሶፕ የኢትዮጵያ ኢናፋን ኦሮሞ ቲንሽ ቢቻ ፋያሞ ሳሚ ኦሮሞ ፋያ ጂታሞ ቢያ ሻሻማኔ ፋያሞ ሳሚ ኦሮሞ Zare kwan kwan machi ichilala ku Shasheko kolta fia kuni Andandu imokirala Enema bakana sirgize Hasabe kanchi ugari Ugize tinafipi nyalash Ya Jamaika li jochmanda Ani afomo kwan kwan Tinish bichana Tinish tinish bicha Tinish tinish bicha Tico, tico, bicha, tinish, tinish, tino, tino, bicha, tico, tico, bicha. Eso, Pia Ethiopia Radio, kaziu, kazame melo cha baal gara, abro ya kabre allo, ande nyame tili dat baalu no, ande nyame tili dat baalu, ngidi kaziu, kamat baalu gara, abro ya takabrane allo, admato chachin, ድጋፋችሁን በተለያየ መልኩ ያሳያችሁን ያላችሁት አብራችሁን ቆዩ። ቀስ በቀስ ፕሮግራማችን ወደፊትም ያድጋል ብለን በከፍተኛ ሁኔታ እየሰራን ነው። መልካም አዲስ አመት። ትንሽ ትንሽ ብቻ ትንሽ ትንሽ lalo tarara shakuyen wadije wala mushufisa echafrala anima oromi fazare kwan kwamachi ichilala shashepo koltafian kunyi andandu emokrala bakana sirgize hasave kanchiugari sirgize tenafukinya la shia jamaika lijoch Tinish tinish bicha Tinish tinish bicha Tico tico bicha Tinish tinish Tino tino bicha Tico tico bicha Tinish tinish bicha Tinish enough Good time Iwetina tasfa menyotin nanata Sirana gata minurona tafenta
منفسنا سدا يتواكلتا الفوم يا جدو بتبنى تزتا الفوم يا جدو بتبنى شرا سيلو ياسكم تدي وات اشرا بات ميشم بديزه ووتا الفوم يا جيت بات بزون غزي بزمن ملو چابال وقت ብዙ ሰዎች በሚቀጥለው በሚይዙት በሚጀምሩት ዓለም አንዳንድ የሚወስናቸው ውጥኖች አሉ። የናንተስ ምን ይሆን በዚህ ዘመን ልታደርጉ ወይም ልታቆሙ ያሰባችሁ? አልፎ ሚያክቱ በትበም ትናንትናችንን በዛሬ አስተውሽ በዘመን ቁልቁለት የኋሊት ፈስሽ ከፈለክንበት ጋራስ ድርሽ ይወትን kamun cha tatta tamalishi he wanted kamun cha tatta tamalishi in and out is a tazi manel is a ta tibab now does it ah he won't know does it zoro minoru tianaf kaleta zoro ye minoru tianaf ትናንትናችንን በዛሬ አስተውሽ አው ዘመን የተለያዩ ነገሮችን ያስተውሰናል። ጥሩ ያሳለፍነው ዘመን አለ፣ መጥፎ ያሳለፍነው ዘመን አለ። ዋናው ካለፈው ተምሮ ወደፊት ብሩ የሆነ ዘመን ለማሳለፍ መጣርና መመኘት ነው፣ መስራት ነው። መልካም አዲስ አመት። ይህ ኤሮፒያ ኢትዮጵያ ሬዲዮ ነው።
እሺ አድማጮች ይሄንን የዘመን መለወጫ በዓል በመናከብርበት ባሁን ወቅት በስቱዲዮ ሁለት እንግዶች አሉኝ የለንደን ነዋሪዎች ናቸው እስኪ በዚህ አሁን በጀመርነው አዲስ አመት ስለባሩ ምን እንደሚያስቡ በምን አይነት ሁኔታ ያከበሩት እንዳለ አንዳንድ ቃለ መጠይቆች እናደርግላችኋለን እሺ እቴ ማልበል ስምሽን ማርታ ይሄ የዘመን መለወጫ በዓል እንዴት እየሄደ ነው በቆንጆ ሁኔታ እየተካሄደ ነው ባሉን እንዴት ከቤተሰብ ጋር ከጓደኞች ከዘመድ አዝማድ ጋር እንዴት አከበርሽው? ባሉ በእውነቱ ጥሩ ከፋሚሊ ጋር ጥሩ የማሳለፊያ ጊዜ ሆኗል። ምክንያቱም ረጅም ጊዜ ነው ልጆችም ትምህርት የላቸውም እኛም ሆሊዴ ወስደናል ቆንጆ ነበር። መልካም ሁለተኛው አንግራ ደግሞ ኤልቤተል ባሪ ትባላለች ኤልቤተል ባሪ ስለዚህ አሁን የዘመን መለወጫ በዓል እንዴት ነው በምን አይነት ሁኔታ ያከበርሽ ነው ያለሽው? በጣም ጥሩ ነው እግዚአብሔር ይመስገን በጣም በጥሩ ሁኔታ ያከበርኩ ነው። ወደፊት ለአድማጮቻችን በምን አይነት ሁኔታ እዚህ ለንደን ለሚኖሩ ነዋሪዎቻችን ምን አይነት የመልካም መመኘት ትሻለሽ ባጭሩ ብትናገሪ? እንኳን አደረሳችሁ አዲስ አመት የሰላም የጤና የደስታ ይሁንልን እግዚአብሔር ያክብርልኝ። አሜን አሜን። እሺ አድማጮቻችን መልካም የዘመን መለወጫ በዓል 2014 እንኳን አደረሳችሁ። ሻረፍ በጓዳ እንግዳ አይነሽ የኔ ሰቀቀን እወድሻለሁ ነይ በቀን በቀን ባል ጋራ አብሮ በጣም የሚያስደስተን አንድ ዜና እየተሰማ ነው ያለው ይሄውም ለረጅም ጊዜ ኦልሞስት አንድ አመት በላይ ያስቆጠረ ያለው በኦርቶዶክስ ቤተክርስቲያን በዚህ በእንግሊዝ ሀገር በለንደን ተዘግቶ የነበረው የማርያም ቤተክርስቲያን በሰላም ተከፍቶ ምዕመናን ወደ ቤተክርስቲያን ተመልሰዋል። ደስ ይበላችሁ ደስ ይበይ ተበላታን ግዳ አይነሽ የኔ ትዝታ ለሁዳት ቢያነይ ቅዳሜ ማታ እንግዳ አይነሽ የማትሰለችኝ በተመቸሽ ቀን። ከዚህ ጋር አብረው መናገር የምፈልገው አንድ ነገር ምንድነው በሳውዲ አረቢያ በእንግሊዝ ያሉ እህቶቻችንና ወንድሞቻችን እግዚአብሔር በዚህ ሰዓት እንዲጎበኛቸው መልካም የወደፊት ዘመን እንዲገጥማቸው እመኛለሁ። በተለያየ ሁኔታ ጭንቀታችሁ ሐሳባችሁ እንግልታችሁ ይስማናል ከጎናችሁ ነን። መልካም አዲስ አመት እግዚአብሔር ከእናንተ ጋር ይሁን። አመተሻቸውጂ
ማን ልበል ስምን? እኔ አማኑ ነው። ምን ማለት ትፈልጋለህ? Happy New Year everyone. Thank you. ሰኖት ተሰማለሽ? ሰኖት ተሰማለሽ? Happy New Year everyone. My name is Michael. I'm from Lantagita. Subhanahu wa ta'ala. Ya fatarkan bota. Inda soba ba. Inda saba medin. Honan ndanaka. Amlak seten fikir. Aferun temen afabagar. Menereft inora sawagar. Sikefa waito basunagar. Badagar. ከዚህ ጋር አብረ መነጋገር የምናስፈልገው ነገር ምንድን ነው? በተለይ በዚህ በምንኖርበት በእንግሊዝ ከተማ በለንደን የተለያዩ ሰላም የሚነሱ ችግሮች በማህበረሰባዊ ሁኔታዎች ላይ ያጋጠሙን ነው። እባካችሁ ይሄ ዘመን ደግሞ የሰላም የፍቅር እንዲሆንልን ሁላችሁም ተመኙ። ሰላም ፍቅር ከናንተ ጋር ከኛ ጋር ይሁን። Let's go, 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 let
تبتاتو قرام قصو بسن بيسو هاقرو بنا قرو منو منو يا قريج منو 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 يا ناتريج منو وقن محل باي بلاس منو አባር ጋር አንግሪ አብረን በልቦናችን ለነዚህ የሚገባው ነገር ባህላችንን አባቶቻችንን ያቆዩልን ባህላችንን ትውፊታችንን ለንኮራበት ለተተኪው ትውልድ በኩራት ለናስተላልፈው የሚገባ ነገር መሆኑን ነው። አዲስ ያለመት አዲስ የዘመን መለወጫ በሚከበርበት በዓል ላይ በጎ ለማድረግ በጎ ለመስራት የጠፋውን ለማረም የተሻለውን ደሞ ይዞ ለመሄድ በተሰደንበት አገር አምባሳደሮች ለመሆን ልጆቻችንም አምባሳደሮች እንዲሆኑ ጥሩ መልካም ዜጋዎች ያባቶቻችንን ታሪክ የሚያንጸባርቁ የሚያስኮሩን ዜጎች እንዲሆኑ መጣርና መመኘት አለብን። መልካም አዲስ አበባ ቴድሮስም የሚናገረው ይሄው ነው። አገራችን አፍሪካ ነው። አገራችን ኢትዮጵያ ነው። እኛ ኢትዮጵያውያኖች ነን። ሁላችንም እንዋደዳለን። ፍቅር ሰላም ለሁሉ ምን መኛለን? ኢትዮጵያ ነው። አፍሪካዬ
አዝማሮቻችን ለዛሬ አዘጋጀውላችሁን የመዝናኛ ፕሮግራም በዚሁ ቆጫለሁ። በሌላ ጊዜ በተመሳሳይ ፕሮግራም እስከምንገናኝ ድረስ አብራችሁን ስለቆያችሁ ማመስገን የምንለያችሁ አለልኝ ካሳይ ነኝ። ይህ የኢትዮጵያ ሬዲዮ ነው። ሰላም ያገናኘን። ቸር ሰንብቱ። ኢትዮጵያ ሬዲዮ
መስቀል